ሰላም ውድ የዚህ ቻናል ቤተሰቦች ዛሬ የ12ኛ ክፍል ባዮሎጂ ዩኒት 1 ሌክቸር 2 እናያለን። ይህ ጂነስ ባዮሳይንስ እና ማህርክ ነው። ቻናሉን ላይክ፣ ሼር፣ ኮሜንት እና ሰብስክራይብ ማድረግ እንዳትረሱ። እንዳያመልጣችሁ በደንብ ተከታተሉ። የዛሬ ትምህርት የሚሆነው በ12ኛ ክፍል ባዮሎጂ ላይ ነው። የ12ኛ ክፍል አዲሱ ባዮሎጂ አዲሱ ካሪኩለም ባዮሎጂ 6 ዩኒቶች አሉት። የመጀመሪያው ዩኒት አፕሊኬሽንስ ኦፍ ባዮሎጂ ነው። ሁለተኛ ዩኒት ስለ ማይክሮ ኦርጋኒዝምስ ነው። ሶስተኛ ዩኒት ስለ ኢነርጂ ትራንስፎርሜሽን ነው። አራተኛ ዩኒት ስለ ኢቮሉሽን ነው። አምስተኛ ዩኒት ስለ ሂውማን ቦዲ ሲስተም ነው። ስድስተኛ ዩኒት ስለ ክላይሜት ቼንጅ ነው። ዛሬ እንግዲህ የመጀመሪያውን ዩኒት አፕሊኬሽንስ ኦፍ ባዮሎጂ የሚለውን አብረን የምናይ ይሆናል። ስለዚህ አፕሊኬሽንስ ኦፍ ባዮሎጂ እንግዲህ የተለያዩ ሳብ ቶፒኮች አሉት። የመጀመሪያው ኮንዘርቬሽን ኦፍ ናቹራል ሪሶርሰስ ነው። ዜን ፉድ ኤንድ ኒውትሪሽን ሴኩሪቲ አለ። ዴን ክሪኤቲንግ ኮንሺየስ ሲቲዝን አለ። ዴን አግሪካልቸራል አፕሊኬሽን፣ ባዮቴክኖሎጂ አፕሊኬሽን፣ ሄልዝ ኤንድ ዌልቢንግ አፕሊኬሽን and also environmental application. So another point is application of biology in food and nutrition security. ስለዚህ እዚህ ጋር የምናየው ምንድነው? ፉድ ሴኩሪቲ ምንድነው የሚለው ዲፋይን እናደርጋለን። ፉድ ኢንሴኩሪቲ ምንድነው? ኒውትሪሽን ሴኩሪቲ ምንድነው? ዴን ኒውትሪሽን ኢንሴኩሪቲ ምንድነው? ማልኒውትሪሽን ምንድነው? እነዚህ ነገሮችን እንግዲህ እዚህ ጋር ዲፋይን የምናደርገው። ሶ የመጀመሪያው what is food security? ሶ ፉድ ሴኩሪቲ ማለት እንግዲህ የምግብ ዋስትና ማለት ነው። በአማርኛ የምግብ ዋስትና። ሶ የምግብ ዋስትና ምንድነው? ፉድ ሴኩሪቲ ምንድነው? It's a state in which when all people at all times have physical, social, economic access to sufficient, to safe and to nutritious food that meets their food preference and dietary needs for an active, healthy life. ስለዚህ ፉድ ሴኩሪቲ ማለት ምን ማለት ነው? አንድ ሰው ወይም አንድ ማህበረሰብ ፊዚካሊ፣ ሶሻሊ፣ ኢኮኖሚካሊ ምግብን አክሰስ ማድረግ ሲችል በብቃት ምግብን አክሰስ ማድረግ ሲችል ወይም በቂ ምግብ አክሰስ ማድረግ ሲችል that's what we call food security ተብሎ ይጠራል ማለት ነው። ስለዚህ ሴፍ የሆነ ፉድ፣ ሰፊሽንት የሆነ ፉድ፣ በቂ ኒውትሪሽን ያለውን ፉድ አክሰስ ማድረግ ከቻለን we can say that is ፉድ ሴኩሪቲ። ኦኬ። ስለዚህ ፉድ ሴኩሪቲ እንግዲህ በጣም ወሳኝ ተርሞች በፉድ ሴኩሪቲ ውስጥ ምንድናቸው? በፉድ ሴኩሪቲ ውስጥ አቬይላቢሊቲ የምግብ መገኘት፣ ስቴቢሊቲ መረጋጋት፣ ዩቲላይዜሽን እውቀት ለመጠቀም፣ አክሰስ የማግኘት እድል፣ እነዚህ ነገሮች ናቸው እንግዲህ ፉድ ሴኩሪቲን በደንብ አድርገው ዲፋይን የሚያደርጉት። ስለዚህ ይሄ ዲፊኒሽን በዩናይትድ ኔሽን ኮሚቴ ኦን ወርልድ ፉድ ሴኩሪቲ ላይ ዲፋይን የተደረገው ዲፊኒሽን ነው። ሶ this is very important definition። ስለዚህ ፉድ ሴኩሪቲ ማለት እንግዲህ ይሄ ነው። እንግዲህ ፉድ ሴኩሪቲ ማለት ሰው እንግዲህ በቀን ውስጥ አስፈላጊውን ምግብ ያለምንም ችግር ያለምንም ሌሎች ኦብስታክል ማግኘት መቻል ማለት ነው። ማግኘት መቻል። ሶ ይሄንን ማግኘት ስንችል what we call food security maintain አድርገናል ማለት ይቻላል ማለት ነው። ሶ ለምሳሌ ቅድም አንስቻለሁ ፉድ ሴኩሪቲ እንግዲህ አንዱ አቬይላቢሊቲ ነው። there must be an adequate supply of food at both the national and household level። ስለዚህ በሀገር ደረጃና በቤተሰብ ደረጃ በቂ ምግብ አክሰስ ካለ that's what we call availability ተብሎ ይጠራል ማለት ነው። so this involves factors such as sufficient agriculture production መኖር አለበት፣ storage facilities መኖር አለባቸው፣ efficient distribution system መኖር አለበት ማለት ነው። ስለዚህ ምንድነው? በቂ የሆነ ምርት ከማሳ ላይ መገኘት መቻል አለበት። በቂ የሆነ ምርት ካገኘን በኋላ ያንን ምርት ስቶር ማድረግ መቻል አለብን። ስቶር ማድረጊያ ቦታዎች መኖር አለባቸው። ስቶር ከተደረጉ በኋላ ደግሞ ዲስትሪቢዩት ለማድረግ ትራንስፖርቴሽን ሲስተሞች እና የተለያዩ ነገሮች የተመቻቹ መሆን አለባቸው ማለት ነው። That's what you call. So example, a country with stable and diverse agriculture sector that produce enough food to meet the needs of its population is considered to have a good availability of food ተብሎ ይጠራል። ስለዚህ good availability of food አላት አንድ ሀገር የምትባለው በቂ ምርት በግብርናው ዘርፍ ካላት፣ ያንን ምርት ስቶር ማድረጊያ ቦታዎች ካሏት፣ ያንን ምርት ስቶር ካደረገችበት ቦታ ላይ ዲስትሪቢዩት ለማድረግ ትራንስፖርት ሲስተሞቹ ምቹ ከሆኑ
that's what you call availability አላት ተብሎ ይጠራል ማለት ነው food available ነው ይባላል በዛ ሀገር so another is access ነው እንግዲህ availability አይተናል access ነው አለ ምግብ አለ ብለናል so access individuals and the communities should have the economic and the physical means to obtain the food they need so እንግዲህ አሁን ደግሞ ምንድነው ግለሰብም ሊሆን ይችላል ማህበረሰብ ኢኮኖሚክ እና ፊዚካል ሚንስ መኖር አለበት አንድ ኢኮኖሚክ ሲባል ኢንካም ሶርስ ያለው መሆን መቻል አለበት ሰው ኢንካም ሊኖረው ይገባል ፊዚካል ሚንስ ሲባል ደግሞ ያንን ነገር ሄዶ ፐርቼዝ አድርጎ የማግኘት አቅም ያስፈልገዋል ማለት ነው so this involves factors like income አንዱ ነው employment opportunities and infrastructures for transportation እንግዲህ ቅድም እንዳነሳውን ለትራንስፖርቴሽን ፊዚካል ሲባል ኢንፍራስትራክቸሩ ያስፈልጋል ከዛ ውጪ ለኢንካሙ ለኢኮኖሚው ኢንካምና ኤምፕሎይመንት የስራ እድል እና የገቢ ምንጭ ያስፈልገዋል ማለት ነው ምግብ መኖሩ ብቻውን ሳይሆን ገበያ ሄደን እንግዲህ ምግብ ገዝተን የምናመጣው ገንዘብ ሲኖረን ነው ስለዚህ ገንዘብ ያስፈልጋል ገንዘብ ደግሞ የሚገኘው ሰው ስራ ሲሰራ ነው ሲቀጠር ነው ወይም ስራ ሲሰራ ነው ስለዚህ ገንዘብ ሊኖረው ይገባል ገንዘብ ብቻውን በቂ አይደለም ትራንስፖርቴሽን ሲስተም ሊኖረው ይገባል ስለዚህ ገንዘብ ትራንስፖርቴሽን ሲስተም እነዚህ ነገሮች ሲመቻቹ አንድ ሰው እንግዲህ አክሰስ አለው ይባላል አክሰስ እንግዲህ እዚህ ጋር አቬሌቢሊቲ ላይ ያየነው ምግብ መኖሩን ነው ያየነው ሶ በሀገር ደረጃ ላይ ምግብ አለ ካለን then ግለሰቦችና ኮሚኒቲ ወይ ማህበረሰብ አክሰስ ማድረግ ይችላል ወይ ትራንስፖርቴሽን አለው ወይ ገዝቶ መጠቀም ይችላል ወይ የሚለውን ደግሞ አክሰሲቢሊቲውን ማየት እንችላለን እዚህ ጋር ኤግዛምፕል አለ a family has access to variety of affordable and nutrition food options at local markets and sufficient income to purchase them ስለዚህ አንድ ፋሚሊ ሎካል ማርኬት ላይ ምግቡን ማግኘት የሚችል ከሆነ ማግኘት ማለት እንግዲህ መጠቀምና ገዝቶ መጠቀም የሚችል ከሆነ ትራንስፖርት አድርጎ ወደ ቤቱ መውሰድ የሚችል ከሆነ that country is food accessibility አለው ተብሎ ይጠራል ማለት ነው so that's very important ነው ስለዚህ food accessibility እና availability እንግዲህ አንዱ የኒውትሪሽን ሴኩሪቲ መገለጫ ናቸው ማለት ነው የኒውትሪሽን ሴኩሪቲ መገለጫ ናቸው so other is ሌላው utilization ነው እንግዲህ ምግብ አለ አክሰሱም አለ ካለን ደግሞ ሶስተኛው ምን ይሆናል ዩቲላይዜሽን እንግዲህ ከምን ጋር ይያያዛል አንደኛ ፕሮፐር ናውሌጅ አለ ወይ ግለሰብ ወይንም ማህበረሰብ ስለ ምግብ ዕውቀት አላቸው ወይ ኒውትሪሽን ሳኒቴሽን ከንጽህና ጋር ተያይዘው ያሉ ነገሮችን ማህበረሰቡ አዌርድ ነው ወይ ኤጁኬትድ ነው ወይ ያውቀዋል ወይ so that እነዚህ ነገሮች ከዕውቀት ጋር የተያያዙ ነገሮች ምን ይባላል ዩቲላይዜሽን ያጠቃቀም ስርዓት ማለት ነው A community where individuals have access to clean water, education about balanced diets, and healthcare services to address nutritional and health needs. ስለዚህ ስለ ንጹህ ውሃ ስለ education ስለ balanced diet ስለ healthcare services እንግዲህ ማህበረሰቡም ሆነ ግለሰብ ማወቅ መቻል አለበት ማለት ነው ያኔ ነው እንግዲህ አንድ ሀገር food utilization ወይም nutritional security food security ላይ utilization ላይ አለ የሚባለው so the other thing is stability ነው food security implies that the access to and availability of food should be stable over time so በየጊዜው እዚህ ጋር እንግዲህ stability ሲባል ምንድነው በየጊዜው የሚለዋወጥ ነገር አይደለም ማለት ነው stable ማለት over time በየጊዜው የምግብ አቅርቦቱም የምግብ አክሰሱም የምግብ ዩቲላይዜሽኑም ሊኖር ይገባል ያኔ ነው ፉድ ሴኩሪቲ ሜንቴን አድርጓል ተብሎ የሚጠራው ማለት ነው ስለዚህ ልክ እንደኛ ሀገር ገበያ ጧት 100 ብር ሆኖ ከሰዓት 200 ብር የሚሆን ሳይሆን ወይንም ምርታችን በ2015 ላይ ያክል ሆነ በ2020 ላይ ወደ 4 ዲክላይን የሚያደርግ ሳይሆን ምን አይነት ነገር መሆን አለበት ማለት ነው በሁሉም ሰዓት በየጊዜው ምን መሆን አለበት በየጊዜው ስቴብል የሆነ የግብርና ምርት አቅርቦት ስቴብል የሆነ ማርኬት ሲስተም ስቴብል የሆነ ኢኮኖሚክ ሲስተም እንደዚህ አይነት ነገር ሲሆን ምንድነው የሚባለው ስቴቢሊቲ አለ ዛገር ላይ ስቴቢሊቲ አለ የምግብ ስቴቢሊቲ አለ ተብሎ ይጠራል ካለበለዚያ ግን ሾኪንግ እና ፍላክቹዌሽን ከተከሰተ ምንድነው ናቹራል ዲዛስተር ኢኮኖሚክ ዳውንታርንስ ኤንድ ኮንፍሊክትስ እነዚህ ነገሮች እንግዲህ ይሄንን ስቴቢሊቲውን ሊያጠፉ ይችላሉ ማለት ነው so a country with policies and programs in place to mitigate
the income shocks on its food production and distribution system ስለዚህ አንድ ሀገር እንግዲህ ይሄንን ምን ማድረግ መቻል አለበት ማለት ነው ይሄንን ሚቲጌት ማድረግ መቻል አለበት እንደዚህ አይነት ዲዛስተር ሲከሰት ሚቲጌት ማድረግ መቻል so these are very important points with regard to food security so these are very important points with regard to food security so what are factors influence or affect food security in a country or in one country or in a specific country but a specific country like food security affect የሚያደርጉት ፋክተሮች ምንድናቸው availability affect የሚያደርግ access affect የሚያደርግ utilization stability affect የሚያደርጉ ፋክተሮች ምንድናቸው ለምሳሌ እዚህ ጋር አሉ እንግዲህ አንደኛው ክላይሜት እና ዌዘር ነው አንደኛው ክላይሜት እና ዌዘር ነው ኢትዮጵያ ውስጥ እንግዲህ ብዙ ጊዜ ቻሌንጅ የሚሆነው በተለይ ቆላማው አካባቢ ድራውት በጣም ትልቁ ድርሻ የሚወስድ ይሆናል ማለት ነው የተዛባ ዝናብ ወይንም በዝናብ በወቅቱ አለም መዝነብ እና ዝናብ ላይ ዲፔንዳንት ስለሆነን ኢትዮጵያ ለምሳሌ በአብዛኛው ዝናብ ላይ ዲፔንዳንት ሆነን ነው ግብርና ምርታችንን የምናገኘው so that ዝናብ ወቅቱን አልፎ ሲዘንብ ወይንም ዘግይቶ ሲዘንብ then climate change ደግሞ የኤንቫይሮንመንት climate change የአየር ንብረት መለወጥ ወይ መቀየር በራሱ አንዱ ተጽዕኖ ነው ሌላኛው land and soil quality ስለዚህ የአፈር ኳሊቲ የአፈር ለምነት የአፈር ሚነራል ሁኔታዎች እና አሲዲቲ እነዚህ ነገሮች እንግዲህ በግብርናው ምርት ላይ ተጽዕኖ የሚያሳድሩ ናቸው ሌላው water availability ነው እንግዲህ ማኔጅመንት ነው አሁን ያወራሁት እንግዲህ ውሃ መኖር አለመኖር በአንድ ሀገር ውስጥ ለማስኖ ለኢሪጌሽን ፐርፐዝ ውሃ እንግዲህ አስፈላጊ ነው ውሃ አለመኖር መኖር እንግዲህ እነዚህ አንዱ ሌላ ተጽዕኖ ነው crop diversity እና genetic resource crop diversity የተለያየ አይነት ክሮፕ ወይም የተለያየ አይነት ጄኔቲክ ዳይቨርሲፋይድ የሆነ ፕላንት ዝርያዎችና አኒማል ዝርያዎች አለመኖር ቴክኖሎጂ እና አግሪካልቸር ፕራክቲስ እንግዲህ ዘመናዊ የሆነ ግብርና ለመጠቀም ቴክኖሎጂ ፕራክቲስ ማድረግ ሜካናይዝድ የሆነ ግብርና ሲስተምን አለመጠቀም በራሱ ኢንፍራስትራክቸርስ ትራንስፖርቴሽንስ የትራንስፖርቴሽን ኢንፍራስትራክቸር ኢኮኖሚክ ፋክተሮች አሉ ኢንካም ቅድም ያልነው employment opportunities political stability and governance የፖለቲካ አለመረጋጋት displacement conflict ከአንድ ቦታ ወደ ሌላ ቦታ ምግብ ትራንስፖርት እንዳይሆን ወይም እንዳይደርስ የሚያደርጉ ናቸው ወይም በአንድ አካባቢ ምግብ እንዳይመረት ተጽዕኖ የሚፈጥሩ እንግዲህ political stability ማጣትና governance ችግሮች ሌላው market access and trade policies የገበያ ስርዓት የሚባለው እንግዲህ የገበያ ስርዓት ወይም የግብይት ስርዓት controlled አለመሆን ሊሆን ይችላል population growth and demographics የህዝብ ቁጥር ራሱ ሌላ ተጽዕኖ ነው ለፉድ ሴኩሪቲ እንግዲህ በጣም ብዙ ልጅ ያለው ቤተሰብና በጣም ውስን ሰው ያለው ቤተሰብ እኩል አይደለም እንደማለት ነው በጣም ብዙ ህዝብ ያላት ሀገርና በጣም ትንሽ ህዝብ ያላት ሀገር እንደዛው እኩል ላይሆን ይችላል ማለት ነው ስለዚህ ይሄ ራሱ ተጽዕኖ ነው ማለት ነው ሌላኛው social and cultural factor እዚህ ጋር እንግዲህ social እና cultural factor ባህል የአመጋገብ ስርዓት በራሱ ሌላ ለፉድ ሴኩሪቲ ተጽዕኖ ያሳድራል የአመጋገብ ስርዓት እንግዲህ ብዙ ጊዜ ኢትዮጵያ ውስጥ የሚከሰት አንዳንድ ቦታ ላይ የሚከሰቱ ድርቆች ምን ተብለው ይጠራሉ ግሪን ፋሚን ይባላል ወይንም አረንጓዴ ድርቅ ተብለው ይጠራል ምክንያቱም ኢትዮጵያ በጣም ብዙ አይነት ባዮዳይቨርሲቲ ሪች ካንትሪ ናት ቅድም እንዳነሳውን ስለዚህ ኢትዮጵያ ውስጥ በጣም ብዙ አይነት ኢዲብል የሆኑ ፕላንቶችና ኢዲብል የሆኑ ሌሎችም ነገሮች አሉ የሚበሉ ነገሮች ማለት ነው በጣም ብዙ ፕላንቶች አሉ ዋይልድ ኢዲብል የሆኑ ነገሮች ማለት ነው ግን ይሄንን ለመመገብ ያለን ባህል በጣም ሪስትሪክትድ ስለሆነ የምንመገባቸው ምግቦች ሊሚትድ ናቸው በእኛ ሀገር ኮንቴክስት ማለት ነው ሌላ ሀገር እንግዲህ በጣም ብዙ አይነት ምግቦችን ይመገባሉ እና ሰርፕራይዝ ይሆናሉ ወደ ኢትዮጵያ ሲመጡ ለምን ኢትዮጵያ አረንጓዴ ሀገር ናት ኢትዮጵያ እንደዚህ በጣም ብዙ ባዮዳይቨርሲቲ አላት ግን ለምን ረሃብ ይከሰታል እዚህ ሀገር የሚለውን ሲሰሙ ሰርፕራይዝድ ይሆናሉ የኛ የአመጋገብ ስርዓት እንግዲህ ኢትዮጵያ ክርስቲያን ሀገርም ስለሆነች በሃይማኖት ላይ በጣም ትኩረት ስለምትሰጥም የአመጋገብ ስርዓታችንም እንደዛው ነው ካልቸሩ እንደዛው ነው so that የምንመገባቸው ምግቦች በጣም ሊሚትድ ናቸው so that's why that's also another factor ነው ይሄ እንግዲህ ለፉድ ሴኩሪቲ አንዱ ፋክተር ነው ማለት ነው
ሌላው ሄልዝ እና ሳኒቴሽን ነው። እንግዲህ ሄልዝ እና ሳኒቴሽን ለፉድ ሴኩሪቲ ራሱ ተጽዕኖ አለው። ስለዚህ ጤና እንግዲህ በጣም አስፈላጊ ነው። ሳኒቴሽን አስፈላጊ ነው። እንግዲህ ጤንነት ጤነኛ የሆነ እንግዲህ ህዝብ ነው ወይም ጤነኛ የሆነ ማህበረሰብ ነው ማምራት የሚችል ማረስ የሚችል እንግዲህ መስራት የሚችል። ስለዚህ ጤና ራሱ በራሱ አንዱ ተጽዕኖ ፈጣሪ ነገርና ኤጁኬሽን እና ናውሌጅ እውቀት ያስፈልጋል። እንግዲህ ፉድ ሴኩሪቲ ሜንቴን ለማድረግ እውቀት ያስፈልጋል፣ ትምህርት ያስፈልጋል። ሰው ካልተማረ ሰው እውቀት ከሌለው ለፉድ ሴኩሪቲ ሜንቴናንስ ላይጨነቅ ይችላል። ምክንያቱም እውቀት ናውሌጅን ጌን ለማድረግ ነው። እንግዲህ በኤጁኬሽን ናውሌጅ ጌን ያደርጋል። ግን ኤጁኬትድ የሆነ ሰው ደግሞ ሜካኒዝም አለው። በዛው ሜካኒዝም እንዴት አድርጎ ፉድ ሴኩሪቲ ሜንቴን ማድረግ መቻል እንዳለበት የተሻለ ያውቃል ማለት ነው። so that these are factors which are very important factors that can influence food security. So the second point is food insecurity now. እንግዲህ security ስናይ አሁን ደግሞ insecurity የቅድሞ እንግዲህ ፉድ ሴኩሪቲ ነው የምግብ ዋስትና መረጋገጥ። አሁን ደግሞ የምግብ ዋስትና አለመረጋገጥ የሚለው ነው ማለት ነው። is lack of consistent access to enough food for every person in household to live an active and healthy life. ስለዚህ food insecurity rooted in poverty. ስለዚህ poverty ላይ ነው rooted የሚሆነው ማለት ነው። poverty ላይ rooted ይሆናል። so የfood insecurity መሰረቱ ድህነት ነው ማለት ነው። መሰረቱ ድህነት ነው። so is lack of consistent access to enough food for every person. ስለዚህ ለእያንዳንዱ ሰው የሚያስፈልገውን ምግብ ለጤንነቱና ለእንቅስቃሴው የሚያስፈልገውን ምግብ በቀን ውስጥ ካላገኘ that's what you call food insecurity ተብሎ ይጠራል ማለት ነው። ስለዚህ it is rooted in poverty ነው ማለት ነው። it is rooted in poverty. so example increased anxiety. So increased anxiety and stress about the cost of food, eating a limited variety of foods, consistently eating the same and the few and the low cost foods. እነዚህ ምንድን ናቸው? የፉድ ኢንሴኪዩሪቲ ኤግዛምፕል ናቸው ማለት ነው። So that increased anxiety and stress about the cost of food. ስለዚህ ምንድን ነው? መጨነቅ anxiety መጨናነቅ ወይም መጨነቅ stress about the cost of food ስለምግብ ዋጋ መጨነቅ ስለሚበላው ነገር ማሰብና መጨነቅ ጠዋት ቁርስ እየበሉ ምሳ ምን ይበላለው then እራት ምን ይበላለውኝ ብሎ መጨነቅ በራሱ ምንድነው that is insecurity ነው። eating limited variety of food daily አንድ አይነት ምግብ ብቻ መመገብ አንድ አይነት ምግብ ብቻ መመገብ ሽሮ ሊሆን ይችላል ሌላም ሊሆን ይችላል። ስለዚህ አንድ አይነት ምግብ ብቻ መመገብ በራሱ that's what you call food insecurity ነው ማለት ነው። ለምን ስጋ አትበላም daily በየቀኑ ክትፎ ብቻ የምትበላ ከሆነ that is food insecurity ነው። food insecurity ነው። food insecurity ማለት እንግዲህ ክትፎ በመብላት ወይንም ሽሮ በመብላት የሚገለጽ ሳይሆን አንድ አይነት ምግብ በመብላት የሚገለጽ ማለት ነው። so consistently eating the same food አንድ አይነት ፉድ ብቻ consistently ሁሉ ጊዜ መመገብ እንደገና limited የሆነ amount መመገብ የሰውነታችን ፊዚዮሎጂ መቀበል የሚፈልገው የምግብ መጠን አለ። ያንን ፊዚዮሎጂ ምን እናደርገዋለን? ኮንትሮል አድርገን እኛ ግን 2 ጉርሻ ወይ 3 ጉርሻ ብንመገብ that is what you call food insecurity ነው ማለት ነው። few and low cost food ሆቴል ገብተን ወይንም ቤታችንም ሊሆን ይችላል በጣም ዝቅተኛውን ዋጋ ወይ ዝቅተኛ ዋጋ ያለውን ምግብ አዘን ስንበላ ወይ ገዝተን ስንበላ that is also food insecurity ነው። food insecurity ነው። ሆቴል ሄደ በጣም ከፍተኛ ዋጋ ያለው ምግብ ለመመገብ ፍላጎቱ እያለ ፊዚዮሎጂ እየፈለገ ግን አንተ ኪሲን ባላንስ ለማድረግ ስትል ዝቅተኛውን ወይም least cost food purchase አድርገህ ካበላ that's food insecurity. so let me ask you a question here. where are we in food security? where are we in food security? we still እንግዲህ ኢትዮጵያውያን ማለት ነው እኛ የቱ ጋር ነው ያለነው በፉድ ሴኩሪቲ? are we insecure or we are not insecure ነን ወይስ አይደለንም? really access አለን? really availability አለን? really utilization አለን? and really do we have safe
do we have healthy sufficient food ስለዚህ በየትኛው ነው እንግዲህ እኛ ካታጎራይዝ የምንደረገው እንግዲህ እዚህ ጋር ፉድ ኢንሴኩሪቲ እንግዲህ እዚህ ጋር ፊገር ላይ ለማሳየት ሞክሬያለሁ እንግዲህ ፉድ ኢንሴኩሪቲ ይሄ ነው እንግዲህ ትንሽዬ ምግብ ለሁሉ ሰው እዚህ ጋር ላለው ሰው ሁሉ ማብቃት ማለት ነው so that እንግዲህ it depends on the need of it doesn't depend on the need of the individual በኢንዲቪጁዋል ኒድ ወይ ፍላጎቱ ላይ የተመሰረተ አይደለም እንግዲህ it is controlled by resource ስለዚህ እዚህ ጋር ምንድነው ስለዚህ በጣም ትንሽዬ ምግብ እንግዲህ ለ10 እና ለ15 ሰው መስጣት እንደማለት ነው so that ይሄ እንግዲህ ጦርነት መክፈት እንደማለት ነው አንድ እንጀራን ለ10 ሰው ሰጣህ ማለት እዚህ ጋር እንግዲህ ጦርነት ከፈትክ ማለት ነው ስለዚህ 10 እንጀራ ለ10 ሰው ቢሰጥ ምንም ችግር የለውም ያንዳንዱ ሰው የየራሱን እንጀራ ይዞ ይሄዳል ግን አንድ እንጀራ ለ10 ሰው እዚህ ጋር ቢሰጥ እርስ በርሳቸው ጦር ይዞ እነሳሉ ይዋጋሉ ማለት ነው that is what you call competition ይባላል እንግዲህ በባዮሎጂ ኮምፒቲሽን ነው እንግዲህ እምንዋጉ ከሆነ ኮምፒት የሚያደርጉ ከሆነ ከዚህ ውስጥ እንግዲህ ጠንካራው ምናልባት ያችን እንጀራ አንድ አንስቶ ይውጣታል then that organism will be survive ያደርጋል ማለት ነው ሌሎቹ ምን ይሆናሉ ማለት ነው እንግዲህ ወደ ናቹራል ሴሌክሽን እየገባው ነኝ ሌሎቹ እንግዲህ ሪጀክትድ ይሆናሉ ማለት ነው እንግዲህ if የዳርዊንን ቲዮሪ ምን ያደርጋል ሰፖርት ያደርጋል struggling for existence survival of the fittest የሚባለው ይሄ ነው so that food insecurity እንግዲህ ከዚህ ጋር ተያያዘ ነው ማለት ነው so well ሌላው ኑትሪሽን ነው what is nutrition security ስለዚህ እንግዲህ እኛ ወደ ኑትሪሽን ደረጃ አልደረስንም እኛ አሁን በደንብ ዲፋይን ያደረግነው ፉድ ሴኩሪቲ እና ፉድ ኢንሴኩሪቲ አካባቢ በደንብ ተጫውተናል አሁን ግን ኑትሪሽን ሴኩሪቲ አካባቢ ሲመጣ ምናልባት ብዙም እኛን ላይ መለከተን ይችላል እኛ እዛ ለመድረስ ገና ብዙ ጊዜ ይጠብቀናል ማለት ነው so nutrition security is when all individuals have consistent and equitable access to healthy to safe to affordable food is essential to optimal health and well-being. So nutrition security looks at the nutritious value, affordability, accessibility, safety of food that promote well-being. ስለዚህ በጣም አሪፍ እንግዲህ ኒውትሪሽን ሴኩሪቲ ላይ እንግዲህ በዋናነት እኛ የምናየው ምንድነው ኒውትሪሽናል ቫልዩስ ነው ኒውትሪሽናል ቫልዩ ስለዚህ ኒውትሪሽናል ቫልዩ እንግዲህ የሚታስበው ሲትበላ ነው መጀመሪያ ሲትበላ ነው እንግዲህ ባልተን ስለ ኒውትሪሽናል ቫልዩ ማሰብ መቻል አለብን እንግዲህ ምግብ የሚባለውን ነገር ባይኑ ያለየ ሰው ወይንም ምግብ ባይኑ ያላገኘ ሰው ወይንም ቁርስ ምሳ እራቱን አንድ አይነት ምግብ ለመብላት እንኳን የምቸገር ሰው ስለ ኒውትሪሽን ማሰብ በጣም ከብዳል ኒውትሪሽን ቫልዩ ማለት ምን ማለት ነው ባላንስ ዳይት ማለት ነው እንግዲህ ባላንስ ዳይት ማለት ደግሞ ምን ማለት ነው ቫራይቲ ኦፍ ፉድ ማለት ነው ቫራይቲ ኦፍ ፉድ ምግብ በልተከጠገብ በኋላ ስለ ዴዘርት ማሰብ ማለት ነው ስለማወራረጃ ማሰብ እንደማለት ነው ሰው መጀመሪያ ምግቡን መብላት አለበት ምግቡን ከበላህ በኋላ ነው ስለ ዴዘርት የምታስበው ወይንም ስለ ማወራረጃ የምናስበው ማለት ነው so nutritional value እንግዲህ ስለ ባላንስ ዳይት ነው ስለ ፕሮቲን ስለ ቫይታሚን ስለ ካርቦሃይድሬት ስለ ሊፒድ ማሰብ ማለት ነው ከየአይነቱ ማለት ነው ከየአይነቱ ምግብ ማግኘት ማለት ነው so that's what you call it is a balanced diet ይባላል that is nutritional security ይባላል so nutritional security እንግዲህ the concept is closely related to food security ለምሳሌ advocacy ሲባል እንግዲህ ከፉድ ሴኩሪቲ ጋር ይገናኛል advocacy accessibility ከፉድ ሴኩሪቲ ጋር ይገናኛል utilizationም ከፉድ ሴኩሪቲ ጋር ይገናኛል ግን diversity ይላል diversity ስለሚል ከፉድ ሴኩሪቲ ጋር አይገናኝም quality እነዚህ ነገሮች ከፉድ ሴኩሪቲ ጋር የሚያያዙ አይደሉም ሶ ፉድ ሴኩሪቲ ላይ ምናልባት ኳሊቲ እና ዳይቨርሲቲ ወሪድ ላያደርግን ይችላል ምግብ መገኘቱ ብቻ ነው ያወራነው ግን አሁን ኒውትሪሽን ላይ ስንመጣ ነው እንግዲህ ዳይቨርሲቲን እና ኳሊቲ ያወራን ያለነው ማለት ነው so that's very important point ነው እንግዲህ ኒውትሪሽን ሴኩሪቲ ማለት እንግዲህ በዋናነት ባላንስድ ዳይት ላይ ዳይቨርሲፋይድ ፉድ ላይ ኳሊቲ ፉድ ላይ ፎከስ አድርጎ ዲፋይን የሚደረግ
ፖርሽን ነው ማለት ነው። ሶ ዛት እነዚህ ጋር እንግዲህ እዚህ ጋር አዱኬሲ ለምሳሌ አዱኬሲ ሲባል ሁሉም አይነት ምግብ በአይነት ለምሳሌ ፕሮቲን፣ ቫይታሚን and minerals, carbohydrates, lipids ሁሉም አይነት ምግብ መገኘት መቻል ማለት ነው። that's what you call adequacy ይባላል ማለት ነው። ለምሳሌ ለፕሬግናንት ውመን access to diet rich folic acid እና iron መኖር እና other essential nutrientsዎችን ማግኘት that's what you call adequacy ነው። and diversity ሲባል እንግዲህ ቅድም እንዳነሳውኝ fruits, vegetables and grains and proteins, other lipid, carbohydrate and all components of food የሁሉም የምግብ አይነቶችን ማግኘት መቻል that's what you call diversity ይባላል ማለት ነው። ስለዚህ እንግዲህ ምናልባት ከቻላችሁ ስለ ዳይቨርሲቲው ማሰብ ከቻላችሁ ጥሩ ነው ብዬ አስባለሁ። another thing is quality ስለ ኳሊቲው ማሰብ so that focusing on factors such as food safety ራሱ ከኳሊቲ ጋር የተያያዘ ነው ማለት ነው። ኳሊቲ ማለት እንግዲህ ከምን ጋር ይያያዛል? ከንጽህና ጋር ይያያዛል ማለት ነው። እንግዲህ በቂ ምግብ ከበላን በኋላ ወደ ኒውትሪሽናል ሌቨል ስንደርስ የምንጨነቀው ስለምንድን ነው? ስለ ንጽህና። ንጹህ ነው ወይስ አይደለም? ኒውትሪሽናል ቫልዩ አለው ወይ የለውም የሚለውን ስለ ኳሊቲ ወሬድ እንሆናለን። ኳሊቲ is next to quantity አይደለም እንዴ? ከኳንቲቲ በኋላ ነው ስለ ኳሊቲ የምናስበው። ኳሊቲ ማለት እንግዲህ ጥራት ነው። ጥራት ከምን በኋላ ነው? ከተደራሽነት በኋላ ከደረሰክ በኋላ ምግብ ከደረሰክ በኋላ you could worry for what? for quality። ስለዚህ ስለ ኳሊቲ ልትጨነቅ የምትችለው መጀመሪያ ኳንቲቲው ሲደርስ ወይንም ምንድነው የሚባለው አክሰሱን ስታገኝ ነው። So the other thing is accessibility now. እንግዲህ accessibility already we mentioned nutritional foodን ማግኘት የምንችልበት አጋጣሚዎች ናቸው ማለት ነው። utilization ከናውሌጅ ጋር የተያያዙ ናቸው። So nutrition insecurity የሚለው ደግሞ nutrition insecurity is a term of describing when someone is unable to access or afford enough food or enough nutritious food for their overall health or well-being. ስለዚህ አንድ ሰው በቂ nutritious food ማግኘት ካልቻለ that's what you call food insecurity ተብሎ ይጠራል ማለት ነው። ስለዚህ food insecurity ከnutrition insecurity አይመሳሰልም። nutrition insecurity ማለት ምግብ ማጣት ነው። food insecurity ማለት ምግብ አጣ አይደለም። ይሄ ሰው ምግብ አጣ አይደለም። ምግብ ማጣት ሳይሆን ምንድነው nutrition insecurity ማለት ባላንስድ ዳይት ልታጣ ትችላለህ፣ ግን ሌላ ምግብ እየበላህ ነው። ግን ባላንስድ ዳይት አላገኘህ ሊሆን ይችላል። ቫራይቲ የለም ሊሆን ይችላል። ኳሊቲ የለም ሊሆን ይችላል። ሳኒቴሽን የለም ሊሆን ይችላል። ንጽህና ማለት ሌሎች ነገሮች ግን ምግብ አላጣህም። ምግብ እያገኘህ ነው። ምግብ እየበላህ ነው በደንብ። ስለዚህ ፉድ ሴኩሪቲን ሜንቴን አድርገህ ሊሆን ይችላል። ግን ኒውትሪሽን ኢንሴኩሪቲ ማለት doesn't mean that the person does not access or the person have not access food or the food sources. So very important point now. So these are how it works. So another point is determinants of food and nutrition security. What are the determinants of food and nutrition security? Factors that affect food and nutrition security. ስለዚህ ፉድ እና የኒውትሪሽን ሴኩሪቲን አፌክት የሚያደርጉ ፋክተሮች እነማን ናቸው? ቅድምም አውርተናል። ኢንካም አንዱ ነው። and race and ethnicity and education, employment, disability and transportation and time. ስለዚህ እነዚህ ነገሮች የኒውትሪሽን እና የፉድ ሴኩሪቲን ምን የሚያደርጉ ናቸው? አፌክት የሚያደርጉ ናቸው ማለት ነው። ስለዚህ ሰው ገንዘብ ከሌለው ምግቡን ሊያገኝ አይችልም አንዱ ነው። ትምህርት ከሌለው ምግቡን እንኳን ቢያገኝ ምን አይነት ምግብ መመገብ እንዳለበት፣ ገንዘብ ቢኖረው እንኳን ምን አይነት ምግብ መመገብ መቻል እንዳለበት ላያውቅ ይችላል። ኢምፕሎይመንት ደግሞ ኢንካም ሶርስ ነው። ዲሴቢሊቲ ካለ፣ የአካል ጉዳተኝነት ካለ ምግቡን አክሰስ ማድረግና ማግኘት ሌላ ከባድ ነገር ነው። ትራንስፖርቴሽን ሲስተም ከሌለ ጊዜ ራሱ እነዚህ ነገሮች እንግዲህ ምንድናቸው? ፉድ ኢንሴኩሪቲን እና ፉድ ሴኩሪቲን እና ኒውትሪሽን ሴኩሪቲን ኢንፍሉዌንስ የሚያደርጉ ናቸው ማለት ነው። So well, the other thing is malnutrition. So malnutrition in English is defined sinadark. Malnutrition refers to deficiency or excess in nutrient intake, imbalance of essential nutrients or impaired nutrient utilization. ስለዚህ malnutrition ማለት ምን ማለት ነው?
እንግዲህ malnutrition ማለት ምንድነው imbalance ነው እዚህ ጋር deficiency or excess ከሁለት አንዱ ነው በጣም ብዙ ምግብ መመገብ ወይንም በጣም ትንሽ ምግብ መመገብ ሁለቱም ምንድናቸው malnutrition ናቸው ማለት ነው ምክንያቱም obesity is one of malnutrition አይደለም እንዴ obesity በmalnutrition ውስጥ ስለሚገባ that is overnutrition and undernutrition ሁለቱም so mind you እንግዲህ malnutrition ማለት overnutrition ይሆናል undernutrition ይሆናል this is undernutrition this is overnutrition ስለዚህ ሁለቱም አንድ ላይ malnutrition ናቸው ማለት ነው ስለዚህ ብዙ መመገብም ለኦቤሲቲ ያጋልጣል ጥቂት መመገብም ለmalnutrition ወይም ለዲፊሽንሲ ያጋልጣል ማለት ነው so the double burden of malnutrition consists of both undernutrition and overnutrition or overnutrition means obesity so as well as diet related non-communicable disease so ይሄ እንግዲህ ታይዞ ወዴት ይሄዳል ማለት ነው diet related ወይም ከአመጋገብ ጋር የተያያዘ non-communicable disease ወይም non-infectious disease ያመጣል ማለት ነው ለምሳሌ atherosclerosis and diabetes እነዚህ ነገሮችን ሊያመጣ ይችላል ማለት ነው ምን obesity እንግዲህ ለእንደዚህ አይነት በሽታዎች ሊያጋልጥ ስለሚችል kidney failure and ሌሎችም አሉ so that is what you call malnutrition ተብሎ ማለት ነው so the role of biology and biotechnology in maintaining food and nutrition security ስለዚህ biology role ወይንም biotechnology role ምንድነው food security maintain ለማድረግ food security maintain ለማድረግ food security ለማስወገድ የባዮሎጂ እና የባዮቴክኖሎጂ ኢምፓክት ወይም ሮሉ ምንድነው so biology ጋር ስንጀምር biology የመጀመሪያው በbiology ላይ produce high nutrient staple crops ስለዚህ ከፍተኛ ኒውትሪየንት ያላቸውን ክሮፖችን ወይም ምርት ሰብል ምርት ማምረት መቻል አለበት ማለት ነው biologist and the other is develop innovative products አዳዲስ ግኝቶችን መፍጠር መቻል አለበት በግብርናው ዘርፍ በጤናው ዘርፍ በኤንቫይሮንመንቱ በተለያየ አካባቢ እንግዲህ አዳዲስ ግኝቶችን መፍጠር መቻል የምግብን ፕሮዳክት እንግዲህ በአሁን ሰዓት ምግብ እንግዲህ በተለያየ መልኩ በላቦራቶሪ እንግዲህ ጄኔቲክ ኢንጂነሪንግን በመጠቀም GMO ወይም ጄኔቲካሊ ሞዲፋይድ ኦርጋኒዝሞች እንግዲህ አዳዲስ የምግብ ምንጮች የሆኑ የመጡበት ጊዜ ስለሆነ አዳዲስ የምግብ ምንጮችን ወይም አዳዲስ ፕሮዳክቶችን ማቅረብ መቻል that is improve food utilization ሌላኛው food utilization ማለት እንግዲህ ከአጠቃቀም ጋር ያለውን ወይም ከዕውቀት ጋር ያለውን ነገር ነው እንዴት መጠቀም እንዳለብን የምግብን preservation ሊሆን ይችላል ሌላም ነገር ሊሆን ይችላል biologists እንግዲህ በተለይም ከpreservation ጋር የምግብን ለረጅም ጊዜ ማቆየት ምግብን በስርዓቱ መጠቀም ምግብን ኮንዘርቭ ማድረግ ማነው preserve ማድረግ ከሚል አንፃር biologists እንግዲህ በጣም ብዙ ነገሮችን መስራት መቻል አለባቸው ብያስባለሁ so that ስለዚህ አንደኛው produces high nutrient staple crops ነው ሌላኛው develop innovative products ነው that and then improve food utilization ነው ማለት ነው so what about biotechnologist እንግዲህ define እንዲያደረገ ነው biotechnology means biology and technology blending ነው so that biotechnology ምን ማድረግ መቻል አለበት design machineries የተለያዩ ማሽነሪዎችን ዲዛይን ማድረግ መቻል አለበት ለምሳሌ ጂን ኢንጂን ለማድረግ ወይም ጂን ኢንጂነር ለማድረግ የሚያስፈልጉ ማሽነሪዎችን ባዮቴክኖሎጂ ምን ያደርጋል ኢንጂነር ያደርጋል ወይም ፕሮዲዩስ ያደርጋል the other is design the manufacturing process used to produce food and drink so that ምግብንና መጠጥን የሚያመርቱ ማሽነሪዎችን ማዘጋጀት መቻል የባዮቴክኖሎጂ ስራ ነው ማለት ነው so that እነዚህ ነገሮች እንግዲህ food security maintain ለማድረግ የሚያገለግሉ ናቸው this allows produce to have a consistent flavor color and texture to produce in a large quantity ስለዚህ እኔ ፕሮዲዩስ ለማድረግ ምን ያስፈልጋል ባዮቴክኖሎጂ የሚያቀርባቸው ቴክኖሎጂ ፕሮዳክቶች እንደ ባዮሎጂ የሚያቀርባቸው ኢኖቬቲቭ ፕሮዳክቶች ያስፈልጋሉ ማለት ነው ይጠራል ማለት ነው so እዚህ ጋር እንግዲህ what are the consequences of malnutrition የmalnutrition consequence እንግዲህ እዚህ ጋር ዘርዘር ተደርጎ ተቀምጧል prolonged undernutrition causes stunted growth slow cognitive development and increased susceptibility to illness or disease ያቹ ስለዚህ undernutrition ወይም deficiency ካለ
ምን አለ ማለት ነው stunted growth አለ then slow cognitive development እንግዲህ የአእምሮ እድገት ዝቅተኛ ሊሆን ይችላል then it increases susceptibility ሰውነታችን ለበሽታ በጣም susceptible ሊሆን ይችላል ወይንም ለበሽታ ተጋላጭ ይሆናል ማለት ነው ለበሽታ ተጋላጭ ይሆናል stunt growth ይሆናል slow cognitive development ማለት ነው that is what we call የአእምሮ እድገት በጣም ዝቅተኛ ይሆናል የአስተሳሰብ ችሎታ በጣም ዝቅተኛ ይሆናል then ለበሽታ የመጋለጥ እድላችን በጣም ከፍተኛ ይሆናል ማቼ under nutrition ውስጥ ነው ማለት ነው so under nutrition ውስጥ ነው ሊሆን ይችላል እዚህ ጋር ለምሳሌ የምታየው የመጀመሪያው over nutrition ነው that is obesity ነው too fat for height and age ይሄ ሰው እንግዲህ too fat for height and age በዚህ ሰዓት ላለው እድሜውና ላለው ቁመት በጣም ወፍራም ማለት ነው ከእድሜው በላይ ወፍራም ነው ማለት ነው ከእድሜው በላይ የወፈረ ሰው ማለት ነው that's what you call over nutrition ተብሎ ይጠራል another is wasting ነው this is too thin for height አሁን ላለው ቁመት በጣም ቀጭን የሆነ ሰው ነው that is also another type of malnutrition ነው and the other is stunting too short for age እንግዲህ ይሄ እድሜው ከእድሜው ጋር ሲመዛዘን በጣም አጭር የሆነ ማለት ነው ማደግ ያለበትን ደረጃ ሳያድግ ሚስ አድርጓል ማለት ነው the other is good nutrition status and may suffer micronutrient deficiencies ስለዚህ ይሄኛው good nutritional status ላይ ያለ ማለት ነው so these are very important and which are the manifestations of malnutrition so that is the consequence of malnutrition so well እንግዲህ ተመልካቾች እንግዲህ ዛሬ ያለኝን ቪዲዮ በዚህ ላይ ያበቃለሁ ቀጣይ በሌላ ቪዲዮ እስከምንገናኝ ቻርግ ተመን እንግዲህ ቻናሉን ሰብስክራይብ ማድረግ እንዳትረሱ በአክብሮት ጠይቃለሁ ሰላም